ሰላም ጤና ይስጥልኝ እንደምናችሁ እኔ በጣም ደህና ነኝ እግዚአብሔር የተመሰገነ ይሁን ዛሬም በአዲስ ቪዲዮ ተገናኝተናል ይሄ ምንድነው አንድ ካፕቻ ሶልቭ እና አዶችን የተለያዩ ማስታወቂያዎችን በማየት ተከፋይ የምንሆንበትን አንድ ዌብሳይት አሳያችኋለሁ ይሄ ቪዲዮ እስኪያልቅ ድረስ ተከታተሉ በማለት እጠይቃለሁ እና ደግሞ ሰብስክራይብ በማድረግ ሰፖርት አድርጉ እያልኩኝ አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው እሺ በመጀመሪያም ብራውዘራችን ላይ እንሄድና እኔ ክሮም ብራውዘር ነው የምጠቀመው ብራውዘራችን ላይ ሄደን 1/3 ካፕቻ ብለን እንጽፋለን 1/3 ካፕቻ ብለን ስንጽፍ እንደዚህ ይመጣልናል ልክ እንደዚህ ሲመጣልን መጀመሪያ ላይ የሚመጣው ካፕቻ ራይቲንግ ኤንድ ዳታ ኢንትሪ ምትላለች እሱን አንድ ጊዜ ክሊክ እናደርጋለን ልክ እሱን አንዴ ክሊክ ስናደርግ በዚህ መልኩ ይመጣልናል ማለት ነው ልክ በዚህ መልኩ ሲመጣልን እዚች ጋር 3 ሰረዟን እንነካና ከስር ሬጂስተር ምትላለች ሬጂስተር ምትለዋን ስንነካ ወደ ቀጣዩ ፔጅ ያስገባናል ማለት ነው ልክ ሬጂስተር ምትለዋን ስንነካ በዚህ መልኩ ያመጣልናል መጀመሪያ ዩዘር ኔም አለ ኢሜል ፓስወርድ እንደገና ኮንፊርም ፓስወርድ አለ እነሱ እንዳለ ጨርሰን ሬጂስተር ነው እንለዋለን ማለት ነው እሺ ዩዘር ኔም እናስገባለን ዩዘር ኔም ለምሳሌ እኔ ለእናንተ ለማሳየት ስለሆነ ዝም ብዬ ላስገባ እሺ ኢሜል ይላል ኢሜልም ላስገባለት እዚህ ጋር ደግሞ ፓስወርድ ይለኛል ሴፍ የሆነ ፓስወርድ ብታስገቡ ምንም ጊዜ ተመራጭ ነው ፊደሎችና የተለያዩ ካፒታልና ስሞል ሌተር አድርገን ቁጥሮችን ብናቀላቅል አሪፍ ነው ላለው እሺ አሁን እዚህ ጋር እሺ እዚህ ጋርም ኮንፊርም እናደርጋለን ማለትም መጀመሪያ ላይ ያስገባነውን ፓስወርድ ድጋሚ እናስገባለን ማለት ነው እሺ አሁን ሁለት ኮንፊርም ፓስወርድ አድርገናል ቀጣይ ደግሞ አይ አም ሉኪንግ ቱ ይላል ምንድነው ይሄም በሃየር ኦር ባይ ሰርቪስ ነው ወይንስ ዋንት ቱ ወርክ ነው የሚል ሁለት አማራጭ ይመጣልናል ከስር ዋንት ቱ ወርክ ምትለዋን አንድ ጊዜ ክሊክ እናደርግና ሬጂስተር ነው እንለዋለን እሺ ልክ ሬጂስተር ናው ካልነው በኋላ በዚህ መልኩ ይመጣልናል እዚህ ጋር ደግሞ ምናከናውናቸው ነገሮች አሉ እዚህ ጋር ምን ይላል ኢሜል አክቲቬት ማድረግ አለብን አክቲቬት ነው ምትለውን እንነካታለን እሷን አንድ እንነካትና በኢሜላችን አክቲቬሽን ኮድ ሴንት ፕሊዝ ቼክ ዩር ኢሜል ኢንቦክስ ኦር ስፓም ፎልደር ይላል አሁን ኢሜላችን አክቲቬት እናደርጋለን በኢሜላችን ባስገባነው ኢሜል አክቲቬሽን ኮድ ገብቶልናል ማለት ነው ሪፍሬሽ እናደርገውና ይሄው 1/3 የሚል ኢሜል አለ አክቲቬሽን ኮድ አለ ይላችሁ እዚህ ጋር ይሄንን አክቲቬሽን ኮድ ኮፒ አድርጌ እዛ ኮንፊርም አድርጓለሁ ወይ ፔስት አድርጌ ኮንፊርም አድርጓለሁ ማለት ነው ይሄው እዚህ ጋር ኢንተር አክቲቬሽን ኮድ የምትለው ላይ ፔስት አድርጓለሁ ከዛ ኮንፊርም ነው እለዋለሁ ይሄው አሁን ኮንፊርም አድርጌ ጨርሻለሁ ሌላ ደግሞ እናንተ እዚህ ጋር ቀስ ብላችሁ ማስተካከል ትችላላችሁ ፕሮፋይላችሁን ነው አስተካክሉ የሚላችሁ ዩር ዩዘር ፕሮፋይል ኢዝ ኮምፕሊት ፕሊዝ ኤዲት ኢት ይላል ኤዲት አድርጋችሁ ማስተካከል ትችላላችሁ በኋላ ቆይት ብላችሁ ማለት ነው እሺ አሁን እንዴት ነው ገንዘብ የምናገኘው ካላችሁ እዚህ ጋር ከላይ ፍሪ እርን ምትላለች ፍሪ እርን ምትለዋን አንድ ጊዜ ክሊክ እናደርጋታለን ልክ እሷን ክሊክ ስናደርጋት በዚህ መልኩ ይመጣልናል እዚህ ጋር ቪው አድስ እና ሶልቭ ካፕቻ ምትላለች ቪው አድስ ይወላችሁ እዚህ ጋር ስንት አድ አቫይሌብል ሆኗል 3 አድ አቫይሌብል ሆኗል እዚህ ጋር ደግሞ ካፕቻ ወርኮች 100 አሉን ማለት ነው እነዚህን በቀን ማለት ነው አፕዴት ይሆናሉ አሁን ለምሳሌ ቪው አድ እንበለው ቪው አድ ስንለው በዚህ መልኩ ያመጣልናል እዚህ ጋር ምን ይላል ይወላችሁ ዋች ታይም 20 ሰከንድ አለ 20 ሰከንድ ካየን ስንት ይከፍለናል 0.003 ዶላር ይከፍለናል ማለት ነው
ክሊክ እናደርገዋለን አንድ ጊዜ። ክሊክ ስናደርገው ይላችሁ ከላይ ዌት 20 ሰከንድ ይላል። 20 ሰከንድ መጠበቅ አለብን ማለት ነው። ይሄው እየቆጠረ ነው እንደምታዩት 17 16 15 ልክ ይሄንን ቆጥሮ ሲጨርስ ክፍያችንን ይፈጽምልናል ማለት ነው። ይሄው እንደምታዩት እየቆጠረ ነው። 6 5 4 3 2 1 ይሄው ታንክስ ፎር ዋቺንግ አለ። ከዛ እዚህ ጋር ክሎዝ ምትላለች ክሎዝ እንለዋለን። ይኸውላችሁ እዚህ ጋር ይሄው ባላንሳችንን ማየት እንችላለን። ይሄው $0.003 ወደ አካውንታችን ተጨምሯል ማለት ነው። እና ደግሞ ሌላው ምንድነው እንዴት ነው ዊዝድሮ ማድረግ የምንችለው ካላችሁ ከላይ እዚች ጋር አካውንት ምትላለች አካውንት ምትለዋን አንዴ ነካትና ዊዝድሮ መኒ ምትላለች ከስር እሷን አንድ ጊዜ ክሊክ እናረጋታለን። ልክ እሷን አንዴ ክሊክ ስናረጋት ይኸውላችሁ እዚህ ጋር ምን ይላል ሴት አፕ ፕሮሰስ ፈርስት ይላል። እዚህ ጋር ቅድሚያ በምን እንዲከፈለን እንደምንፈልግ ፕሮሰሱን ሴት አፕ ማድረግ አለብን። ስለዚህ እዚህ ጋር ሴት አፕ ፕሮሰስ ፈርስት ምትላለች እሷን አንዴ ክሊክ እናረጋታለን። ልክ እሷን አንዴ ክሊክ ስናደርጋት በዚህ መልኩ ይመጣልናል። የተለያዩ አማራጮች አሉ። ፔየር አለ፣ ፐርፌክት መኒ አለ፣ ባንክ ትራንስፈር አለ። እነዚህን ሴታፖች አሟልተን አፕዴት አካውንት እንለዋለን። አሁን ለምሳሌ እዚህ ጋር ፔየር አካውንት ካላችሁ የፔየር አካውንታችሁን እዚህ ላይ ታስገባላችሁ ማለት ነው። ፔየር አካውንት የለንም የምትሉ ደግሞ ከሆነ አድ ባንክ አካውንት ምትላለች እሷን ነክተን ይኸውላችሁ ምን ይመጣል ባንክ ካንትሪ ሚል ይመጣል፣ ባንክ ኔም፣ አካውንት ኔም፣ አይቤን አካውንት ነምበር ሚል ይመጣል። እነዚህን ከሞላን በኋላ አፕዴት አካውንት እንለዋለን። አፕዴት አካውንት ካልነው በኋላ በቀላሉ ገንዘባችንን የፈለግነውን ማውጣት እንችላለን ማለት ነው። ግን እዚህ ጋር ማወቅ ያለብን ምንድነው ሚኒመም ዊዝድሮ ስንት ነው? $25 ስንደርስ ብቻ ነው ማውጣት የምንችለው ማለት ነው። እሺ የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ ቸርን ሰንብት። ቻው።